आसान सा उम्र करना सर السلام عليكم ورحمة الله وبركاته سلام سلام وداول إن شاء الله تو channel بعد يشاتين نتكرر تاني يشاتين عندي تناشوا سلام ناشوا كنيا جا سلام نو الحمد لله زاري يجلا شيء متعود ماله بس كزاري سرتش يوم ماله أستنجا جبران كل سارس بيعلونا سليمان نا بعد ينشو زا بيتوس شاي بنا يارنو يوم جدي كذي شجع يلا تمسوا يوم سناب نو دم تاوتش كانوا نان جدي يوم نتشل بسنو برا غرا شلا يلا بس كتير كير على يوم بتحور ماله ممكن يوم تمشي حوله بس زرر سلالة بيلا كرام كسر ماله እንዳለ ዝር ነው ብሎ ጭቃው ላይ እና እዚህ ውስጥ ካሜራው ደብቃለሁ እነሱ እዛ ውስጥ ሻይ ቡና እያሉ ነው እና ልክ በረንዳው ላይ ናቸው እነሱ ልክ እነሱ አጠገብ ስደርስ ቀጥታ ሂጅ ዝግርር ነው ብሎ ታዲያ ዝግርር ስል ግን ዝም ብዬ እንዳይመስላችሁ ያው እዚህ ጋር ቱት አለ ቱቱን መጀመሪያ ያው ለእናንተ ለማሳየት ያህል በኋላ ነው ግን የማደርገው ልብስ ቀይሬ ምናምን ግን ይህን ላሳያቸው ያው እንደምታው ደም ነው ይመስለው ያው ደም ነው ይመስለው እንግዲህ እንደምታው ይሄንን ነው እንግዲህ ደም አስመስዬ ነው ዝርግፍ ማረገው እንግዲህ አጠገባቸው እንግዲህ ግን በአካባቢያቸው ብዙ ሰው ስላለ በጣም አስጊ ነው ማለቴ እነሱ ነው ፕራንክ ማድረግ የምፈልገው ጓደኞቹ እና እነሱ ነው ያው እንደምታው እና ያው እዚህ ቦታ ላይ ያው ባለፈው ቪዲዮ ሰምታችሁ ከሆነ እሱ እንደውም ሀርድ ነው ሽፍት አለ ምናምን ብሎኝ ዛሬ እዛ ቦታ ነው ይዞኝ የመጣው እና መዝናኛ ነው ከጓደኞቹ ጋር ነው ይዞኝ የመጣው እና ሂጄ ያው እንደምታው ደም ነው ይመስለው እንግዲህ ቶቶ ሂጄ አጠገቡ ዝግርር ነው የምለው ሽንት ቤት ምናምን ብዬ ወጥቼ ካጠገባቸው ሂጄ ዝግርር ነው የምለው ያው እንግዲህ ያሉበትን ቦታ እና እንትኑን አሳያቸዋለሁ ከሪዘርቭ ሲሆን ስልኩን ይዤ ማለት ነው ያሳያቸዋለሁ እና የሚያስበው እርግጠኛ ነው ወይ ሽፍት አመጡት ነው ወይም ደግሞ የሆነ በሽታ እንዳለበት ነው መጀመሪያ እንደውም ነግሬያቸዋለሁ ማለት ያመኛል ምናምን አሞኛል ምናምን ሆነ ምናምን እያልኩ አደናግሬያቸዋለሁ እና እርግጠኛ ነኝ አይነው ቀውጢ ፕራንክ ይሆናል እስከ መጨረሻው አብራችሁ ቆዩ ብዙ ሰው ነው ያለው ግን በጣም አስፈሪ ነው ቦታው ያው ቦታውን ላሳያቸዋለሁ ያው እንደምታውቁት አሁን ይሄ የምደብቅበት ነው ካሜራውን እነሱ ያሉት ደግሞ ይገላችሁ እንዴ ያው በዚህ ባሹልኬ ነው የምቀርጸው ማለት ነው ያው እንደምታውቁት ያው በዚች ነው የምቀርጸው እነሱ ያሉት ወዳ ነው እንግዲህ ያው እዚህ ሁኜ ነው ካሜራውን እዚህ ደብቄ ልክ ልጁ ቆመበት ወደዛ ላይ ነው እኔ የምወርቀው ማለት ነው ልጁ ቆመበት መካከል ላይ እንግዲህ እነሱ እዛ ወንበሩ ጋር ናቸው ያው እንደምታውቁት በረንዳ ላይ ናቸው ሂጅ ዝግርር ነው የምለው እስከ መጨረሻው አብራችሁ ቆዩ ኧረ ልብስ የያዘ የለም ስራሽ ነገር አወል አወል ይዘን የመጣው ደውል ደውል እስቲ ነው አወል ያ ነው ሳካ ይሄ ነው ሆና ነው
አራ አይደረግም ማለት ምን ዝናና ኮን ይመጣ ነው ላይ ጨምረላ ዝናና ነው አራ ምንም ይጃጃል ይበላል ተጣበቀው ወላይ እኔ ልዝናና ነኝ መጣሁት በእናት ልጓላ አይደለም አንተ ልኛና አረ እኔ በሱሪ ላይ ሲወጥ ነገር እንዴ በሱሪ ላይ አላበረ ያውና እዚህ አለ ለንካ እንካ ወንድሜ ይቅርታ አድርግልኝ አደብረም እንዳንተ በእናት ጠጣ በቃ ጠጣ ጠጣውስ ዝናና እኮ ነው መጣሁት በቃ ዝናናው አጨምሬ ጣማ ማርክ በጣም ይቅርታ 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 ያብሽ የቷል አአ እቺ አ ቅድም ጀምሬ ነው አረ ሽፋ እንዳይባነን ነው አስራክ ነው አስተነገኩሽ እንደ እኔ ዱስ ገዛ እኔ ለዛን መስለኝ አ በቃ ምን ተሰማሙ ይብስኪ ምን ተሰማ በቃ ይቅርታ አድርጎልኝ የምን ስራ እና ማሚን እንዝናና ብዬ ደወልኩለት ይለዚህ ነው ወይ እንደው ደለው ደረቀክ እንደበራ ወቆያ አይወልሽ ደረቀሽ በጣም አለ ነግረህ እንደሆን እኮ ችግር የለውም ነግረህ ምን ማቆ ነገር ታይ ተርምስ እንዳለ ተነገርኩህ ማይዳ ተበላሽው እናንተን እኮ ችግር የለውም እነዛ ማስደንገጥ እንደዛ እኮ አስደንግጫቸዋል ሁሉ ሁሉ እኮ አስደነገጥኳቸው እኔ በቃ ትዝ ያለኝ በቆልቴ ደግሞ ታራው ልታረሱኝ ነበር ወይስ ምንድነው የምታረጉት? ደግሞ ነበር የመጀመሪያ ባጀል ዳብለ እንደዚህ አይደለም ለማንኛውም ነግረህ ምናምን በቃ እሺ ይቅርታ እንግዲህ ችግር የለውም ዝሮ ነግሬህ እኮ ቢሆን ያን ይበላሽብኛል እኔ ታዳን እንደዚህ በመንዳና በሳት አለማ ወይም ስንወጣ ወይም ስንገባ ምንም ይችላል ኦመር ነው የደነገጠው በጣም ወላይ ትራሽ የደነገጠው ምካሪ ማም ዶ ለየት ወጥቶ እንደሚያወራ ወጣጥ ኩምብራ ቱቱ ተሸተተ መናገር ነበረብኝ ከዛ ኋላ ቱቱ አብራክ አንዲ ባለው አኮ ነው የደፋህብኝ ማንኛህ ነው ንገረኝ እስኪ
ስልክ ከደሞ ኪሴ ውስጥ ነበር። አዎ ታዲያ ደነገጥኩ አለ ራሱ ማለት ነው። መጀመሪያ ያሰብኩት እናንተን ብቻ ነበር ማስደንገጥ የፈለኩት ማለት ነው። ከዛ አይኔን ግልጥ ጨፍኝዋለሁ እንግዲህ ዋስደፉብኝ ምናምን እንደማያውቀኝ። ከዛ በኋላ አይኔን ግልጥ ሳረክ ከዛም ከዝመ ሁሉም ሰው ተሰብስቧል። የመጨረሻ ደነገጥኩት ነገና ፍራንክ ነው ለማለት ወርጨ ብራብት ተረበ ፈጣሪ ገርማል ነው ካናሽ ተበላሽው አንተ ተሳክቶ ወይ ወይ ስለው ወደ አባስ ደነገጥኩ። አታሳ ባጃጅ ደወልከው? እጅ ትቀስ እንደባለ ባያይ መጥቶ ነበር እዚህ። እሺ ከፍላለሁ። አረ ተማ ነው ያለው። ከፍላለሁ። እኔ እዚህ ነው በጣም የተበሳጨው ሱሌማን። ምን ሆነ ነው እንደዚህ አበሳጨ? ስራ እንደሆነ ታውቃለህ? እኔ በዚህ መልኩ ሳለብ ያላስብኩ እና በምን መልኩ ልስራል? የመጣ ነው ልንዝናና ነው። አሬ አዝናናው እኮ ጨምሬ። ያው እንግዲህ ጭቃ የተለወስኩት እኔ ነኝ። ቱት የተለወስኩት እኔ ነኝ። ጓደኞቼ ሁላ ደውልላቸዋል። እኔ ለዛ መስረኝ ሌላ ስራ እንሰራለን። ይሁን አይዲያ አለኝ አሪፍ ስራ እንሰራለን ምናምን ብለው ደወልላቸው። ዋይፋይ ምናምን እንዳይመጡ ላይ ቤት ላኳቸው። መጡ እንደመጡ ነው በቃ ምንም ሳይቀመጡ እንደዚህ ያደርጋቸው። በቃ አንተ እዛ የተጨቃጨቀ ይበቃል። እንደውም ትችዋለህ ማሜ። እንዴት ነው አንተ እዛ አንተ እንኳን አልደነገጥክም? አደነግጥም እንዲህ አይነት ነገር ኡመር ሬድ የነገጠው እንትኑ ሲሸት ነበር ገባ እንጂ መጀመሪያ እውነት መስሎ ነበር። ዝሮ ሆናል ሆናል የሚያስተማምንን ነገር መጀመሪያ ላይ ሆናል ሆነሃልሽ ዑመር ሳ ዑመር እንዴት ነው? ምን ተሰማ? ደንግጣለህ ሙሳ ደንግጫለሁ። እኔ ሞታለሁ ራሱ እጅ እየተቀጠቀጠ ቆይ ብለዋል። ደስ ደስ ቆይ ብለዋል። ተሰማኝ ስሜት መግለጥም አልችልም። በቃ ይቅርታ አድርጉልኝ። እንግዲህ ሞተብን አልኳ። አዎ ሞተ። በቃ ወንድማችን ቀድሞ ደግሞ አመመኝ አበዛ። አዎ በፊት ደግሞ ወደን አመመኝ ስለረደኝ አለ እና እንዳይባል ነው። በቃ ልጅ ምን አብልቶን ነው ብዬ ነው አብረንማ ነው የበላ ነው። ከዛ በፊት ምን አብልቶት ይሆን ብዬ አለ አይደል። በቃ ሰው ይቅርታ ጠይቅ። በቃ ሁላችሁንም ይቅርታ ጠይቃለሁ። እንግዲህ ዛሬ ሙሉ ወጪን እሸፍራለሁ። በቃ እያስማማናል። አዎ እነዛኞቹንም ንገረልኝ። ይቅርታ አድርግልኝ። ይቅርታ ብላችኋል።